ሰላም እንዴት አላችሁ ውድ ተመልካቾቻችን ዛሬም በሲ++ ተከታታይ ቱቶሪያል መጠናል በፓርት 6 ያየናቸው ስለ ኮንትሮል ስታትመንት ያየናቸውን ቤዚካሊ ሲንታክሶች ለምን እንደምንጠቀምባቸው ያየንበት መንገድ አለ አሁን ደግሞ እያንዳንዱ እነዚህ ሶስት ብራንቾች በእያንዳንዱ ውስጥ ያለው ፕራክቲካሊ እንዴት ይሰራል የሚለውን ምናይበት ቪዲዮ ነው የሚሆነው መልካም ቆይታ እንግዲህ እንደጀመርነው የተለያዩ if ስታትመንቶች አሉ ሴሌክሽን ስታትመንት ሆኖ if ውስጥ ያሉ አራት አይነት if ስታትመንት አለ እንደምትመለከቱት እዚህ ጋር if አለ if else አለ if else if አለ nested if አለ ሃይላይቱን በዛኛው በፓርት 6 ቪዲዮ ለማሳየት ሞክረናል ቀጥታ ወደ ፕራክቲካሉ ነው የምንሄደው ማለት ነው ሶ አሁን if ሲባል እንዴት ነው if ብለን ኮንዲሽን ነው የምናስገባው if then እሱ ኮንዲሽኑ ምንድነው ሎጂካል ወይም ሪሌሽናል ኦፕሬተር ያለውን ያካትታል ማለት ነው አሁን ይሄ ኮንዲሽን ትሩ ከሆነ ከዛ እቺ ስታትመንት ኤክስኪዩት ትሆናለች ማለት ነው ስለዚህ if ስታትመንት ምንድነው only one part of the program ምንም ሌላ እንትን የለውም አንድ ፓርቱን ብቻ ራን ያደርጋል ማለት ነው አሁን ይሄ ስታትመንቷን የምትለው አንድ ስታትመንት ብቻ አይደለም መልቲፕል ስታትመንት ሊሆኑ ይችላሉ ስለዚህ እሱንን ያደርጋል ማለት ነው ለምሳሌ if ተማሪ ከሆናችሁ ከዛ ትምህርት ነው አይደል ትምህርት ማለት ነው ይሄኛው ኦኬ ሌላ ምንም እንትን የለውም ያቺ ኮንዲሽን የምታደርገው ይዞ ይሄዳል ማለት ነው if ዩኒቨርሲቲ ተማሪ ከሆናችሁ ለምሳሌ ኮንዲሽኑ ዘን ስታትመንቱ ምን ይሆናል ስታትመንቱ ፍሬሽማን ኮርስ ወስዳላችሁ ሚል ስታትመንት ቢኖረን ወይም ስራ ቢኖረን ሶ ፍሬሽማን ኮርስ ቢወስድ ዩኒቨርሲቲ ተማሪ መሆን አለበት ማለት ነው ሶ አንድ ስታትመንት ብቻ ለመውሰድ if እንላለን if else ምንለው ደግሞ ሁለት አይነት አማራጭ ሲኖር ነው ሁለት አይነት አማራጭ ለአንድ ኮንዲሽን ሁለት አይነት አማራጭ አለን ማለት ነው if ብለን ኤክስፕሬሽን ማለት ኮንዲሽኑ ነው ሶ ኤክስፕሬሽኑ ትክክል ከሆነ የዚህ የኢፍ ብሎክ ይሆናል ከዚች መስመር እስከዚች ያለችው ማለት ነው እስከ ብራሱ ሶ ይሄ ምንድነው if ብሎክ ነው የምንለው ኤክስፕሬሽኑ ትሩ ሲሆን ኤክስኪዩት የሚደረግ if ብሎክ ነው ፎልስ ሲሆን ደግሞ else ፓርቱ ማለት ነው ስታትመንት 2 አሁን ይሄ ኤክስፕሬሽኑ ትሩ ከሆነ ስታትመንት 1 ፎልስ ከሆነ ስታትመንት 2 ማለት ነው ሶ ይሄ ጀነራል ሲንታክስ ነው ሁለት ኦልተርኔቲቭ አክሽን ይኖረዋል ማለት ነው ከሁለቱ ኦልተርኔቲቭ አክሽን አንደኛው if ሲሆን ትሩ ፎልስ ሲሆን ደግሞ else ፓርቱ የሚሰራበት if else ነው ማለት ነው if else if ደግሞ ሶስተኛው ታይፕ ኦፍ if ስታትመንት ነው እንግዲህ እቺኛዋን if else አይተናል ከዛ if ነው ይቀጥልንበት ማለት ነው አንድ ኤክስቴንድ የሆነች አይታችሁ ቆነ እዚህ ጋር if else ነው እዚህኛው ፓርት ላይ ደግሞ if else if አሁን በዚህ ጋር ዶቷ የምታመለክተው ምንድነው if ብለን የሆነ ነገር አለ ከዛ else if ይቀጥላል ማለት ነው እዚህ ጋር እንደምናየው ደግሞ if ብለን የሆነ ፓርት አለ መጨረሻ ላይ else አለ ማለት ነው ሶ ጀነራል ኤክስፕሬሽኑ ሲንታክሱ if then expression 1 then statement 1 ይሄኛው statement 1 አልነው ከዚህ አሁን if ብሎክ ነው else if then another expression አሁን ይሄ expression 1 and expression 2 different ናቸው ማለት ነው then ይቀጥላል 3 4 5 ኢንፊኒቲ ነው እስካሁን ፈልገው ድረስ ኮንዲሽን ካለ ይሄዳል ማለት ነው እዚህ ጋር ለምሳሌ እንደምታዩት ሉክ እነዚህ አንድ ምርጫ ነው 2 3 4 5 6 እያለ ይቀጥላል እነዚህ የሚታዩት ሜኑዎች ማለት ነው እዚህ ፓወርፖይንት ላይ ሶ if ሆም ከነካው ስታትመንት 1 ምንድነው ስታትመንት 1 ሆም ያሉ ሜኑዎች ይታዩኛል else if እዚህ ጋር else if መጣው ኤክስፕሬሽን 2 ኢንሰርት ከነካው ኦኬ እነዚህ ተቀየሩ ሌላ ኮንዲሽን ነው else if አሁንም ሌላ ዲዛይን ከነካው የዲዛይን ቦታ ላይ ያሉ ይታያሉ ማለት ነው ስታትመንት n ምንለው ማለት ነው እዚህ ጋር ሶስተኛ ኤክስፕሬሽን አራተኛ ያልነ እንቀጥላለን ትራንዚሽን አኒሜሽን ከነካን ስላይድ ሾው ከነካን ያለ ኮንዲሽን ነው አሁን if ሰውየው ፋይል ከነካ ፋይል ላይ ሁሉ ይሄዳል ማለት ነው ሶ ከፋይል ደግሞ ሌላ if አለ እሱን በነስትድ ምናየው ይሆናል ማለት ነው ሶ ይሄኛው ምንድነው መልቲፕል ኦልተርኔቲቭ ነው
ታርጌቱ ምንድነው ብዙ አማራጭ ካሉን አማራጮቹን ለመጠቀም አንዱን ስነካ አንዱን ሌላኛው ሲሆን ደግሞ ሌላኛው እያለ እንዲሄድልን if else if ነው የሚሆነው ማለት ነው 3 and more የሆኑ ኦልተርኔቲቭ አክሽን ካለ በኢፍ ኤልስ መስራት እንችላለን ማለት ነው ሶ ይሄኛው ጀነራል ሲንታክሱ ነው የሚሆነው ነስትድ ምንለው ደግሞ ነስትድ ምንለው በአንድ ኢፍ ውስጥ ሌላ ኢፍ ኦኬ በአንድ ኢፍ ውስጥ ሌላ ኢፍ ለምሳሌ በዛኛው ቪዲዮ ኤግዛምፕል እንዳነሳ ነው እኔ ጋር ፌስቡክ ቻት ለማድረግ መጀመሪያ እናንተ ምን ማድረግ አለባችሁ አካውንት መኖር አለበት አይደል ኢፍ አካውንት ካላችሁ ለምሳሌ ይሄ ኤክስፕሬሽን 1 አካውንት ካላችሁ አካውንት አላችሁ ማለት ትሩ ነው ማለት ነው የላችሁ ማለት ፎልስ ነው ማለት ነው ኦኬ ሶ ኢፍ አካውንት ካላችሁ ኦኬ ሌትስ ሴይ አካውንት አላችሁ ከዛ በኋላ ሜሴጅ ለኔ ለመጻፍ ምን መሆን አለበት ፍሬንድ ሪኩዌስት መላክ አለባችሁ አክሴፕት ማድረግ አለብኝ ፍሬንድ መሆን አለብን ማለት ነው አካውንት መኖር ሌላ ኮንዲሽን ነው ወይም ሌላ የሆነ ስፔሲፊክ የሆነ ክራይቴሪያ ነው ማለት ነው ኦኬ ከዛ ፍሬንድ መሆን ደግሞ ኤክስፕሬሽንቱን እንለዋለን ሌላ ምንድነው ኤክስፕሬሽን ነው ማለት ነው ሶ ይሄኛውን ኢፍ ምናገኘው ምን ሲሆን ነው ይሄኛው ትሩ ሲሆን ብቻ ነው ማለት ነው ለምሳሌ አካውንት ከሌላችሁ እዚህ ውስጥ አይገባም ኤልስ ፓርት ነው የሚሄደው ማለት ነው አካውንት የላችሁ ማለት ነው ስለዚህ አካውንት ክሬት አድርጉ የሚል ሜሴጅ ነው የሚሆነው ማለት ነው እዚህ ጋር ኦኬ ሶ አካውንት ካላችሁና ፍሬንድ ከሆነ ዘን ስታትመንት ኤል ምን ሜሴጁ ማለት ነው ስለዚህ ባንድ ኢፍ ውስጥ ሌላ ኢፍ ኦኬ ባንድ ክራይቴሪያ ውስጥ እንደገና ናዘር ክራይቴሪያ ለምሳሌ ሞስት ፕሮባብሊ ይሄን ፕሮግራም ይሄን ቪዲዮ የምታዩ ኢንጂነሪንግ ኤንድ ቴክኖሎጂ ተማሪ ልትሆኑ ትችላላችሁ ኢንጂነሪንግ ኤንድ ቴክኖሎጂ ኮሌጅ ከሆናችሁ if you are pre-engineering or engineering and technology students የመጀመሪያው then and if again you are computer science or IT then what የሆነ ምን ስታትመንት ማለት ነው ይሄኛው ስታትመንት ኤንድ ኦኬ ካልሆናችሁስ ሜካኒካል ከሆናችሁስ ለምሳሌ ሶ የሜካኒካል ማለት ስራ ማለት ነው else if አሁን ኦር ደግሞ ከኢፍ የዚህኛው ትሩ ተቃራኒ ኤልስ ነው እሱኛው ምንድነው ኤፍቢ ከሆናችሁ ምንድነው ቢዝነስ ኢኮኖሚክስ ከሆናችሁ ቢዝነስ ውስጥ ኤልስ ደግሞ አካውንቲንግ ከሆናችሁ አካውንቲንግ ውስጥ ማለት ነው ሶ ይሄ ቶታሊ ምንድነው የኢፍ ኤልስ ጀነራል ኤክስፕሬሽን ነው ማለት ነው አሚን የነስትድ ኢፍ ጀነራል ኤክስፕሬሽን በዚህ መልክ ይገለጻል ማለት ነው ሶ ፕራክቲካሊ እንሄዳለን አሁን ወደ ፕራክቲካሉ ነው ወስዳችሁ እንግዲህ ያው ዴቭ ነው የምጠቀመው እኔ ዴቭ ውስጥ ገባለሁ ሶርስ ፋይል ክሬት አደርጋለሁ ሶ የመጀመሪያው ምንድነው ሴቭ ማድረግ ነው ይሄኔ የከፈትኩትን ፋይል ሴቭ አስላለሁ የሚቀመጥበትን ሎኬሽን እመርጣለሁ ሶ ፋይል ኔሙ ለምሳሌ if statements ብዬ .cpp ማለታችሁ እንዳትረሱ እዚህ ጋር ኦል ፋይል ከሆነ .cpp ይባላል C++ ሶርስ ፋይል ከሆነ statements ብላችሁ ብትሉትም ሴቭ ያደርጋል ማለት ነው ሶ አሁን እዚህ ጋር ዴስክቶፕ ላይ ብትሄዱ የምታዩት ነው ማለት ነው statements.cpp የሚል ፋይል ይሄው እዚህ ጋር if statement.cpp ክሬት ተደርጓል ማለት ነው ሶ ፕሮግራሙ ምጽፈው as usual እንግዲህ ሃሽ ኢንክሉድ ይቀድማል ሃሽ ኢንክሉድ iostream okay iostream then using name space std standard ማለታችን ነው then int እዚህ ጋር name space እንል space ያስፈልገን int main then ሁለት ብራስ አሁን ይሄ return 0 ይሄ ጀነራል ስትራክቸር ነው ማለት ነው የሲ++ ፕሮግራም ሃሽ ኢንክሉድ iostream ምንድነው ባለፈው በፓርት 1 ያየነው ቪዲዮ ነው ሶ ይሄ ጀነራል ሲንታክስ ነው እዚህ ጋር int main ውስጥ ነው ፕሮግራም ይጻፈው ኦኬ ከዚህ ብሎክ እስከዚህ ብሎክ ከዚህ እስከዚህ ውስጥ ባለው ነው የምንጽፈው ማለት ነው ሶ let's say int x is equal to
for okay then if statement እናውጣ if what x is greater than or equal to 3 okay so cout let's say cout okay x is greater than 3 እንበል ማለት ነው ኦኬ ይሄው አውትፑታችን ቢሆን ኦኬ ሶ አሁን የመጀመሪያውን if ስቴትመንት ልናይ ነው if ብለን እቺ ምንድነች ኮንዲሽን ያላት ነች እቺ ኮንዲሽን ናት በዚህ ኮንዲሽን ነው ይሄ የሚወጣው ማለት ነው ኮንዲሽኑ ትሩ ከሆነ ብቻ ነው እቺ የምናገኘው otherwise nothing ይሄ ምንድነው ሲንግል ስቴትመንት ብለን ያወጣ ነው ማለት ነው ሲንግል ስቴትመንት return ሲል እንደዚህ አይደለም sorry for that okay so ኤረሩ 0 ነው ዋርኒንጉም 0 ነው ራን እናድርገው ይሄው እንደምታዩት x is what greater than 3 x what x ምንድነች 4 ነች 4 is greater than 3 ያለ ነው ማለት ነው so it's true እሺ ፎልስ እናድርገው እቺን እንቀየርና ፎልስ ብናደርገውስ ኦኬ እንደገና ኮምፓይል ማድረግ ይጠበቅብናል ሞዲፋይ ካደረግን በኋላ ኮድ ኮምፓይል ይጠይቃል ኮምፓይሉ ትክክል ነው ራን አደረግን nothing is what አውትፑት ምክንያቱም ይሄ ፎልስ ነው ማለት ነው ፎልስ ከሆነ nothing አይወጣ ማለት ነው ኦኬ depending on this condition if ውስጥ የተጻፈው ፕሮግራም ራን ይሆናል ማለት ነው ራን ይሆናል ኦኬ else እናድርገው ኦኬ እዚህ ጋር else if else ፓርስ እንሂድ ማለት ነው if then else መጨረሻ so cout what x is less than 3 እንዲህ እናድርገው ችኛዋ greater than እናድርግና no ችኛዋን greater እናድርገው greater than okay እዚህ ጋር semicolon sorry አሁን ይሄው ምንድነው x 4 ነው x is greater than 3 ካለ ምንድነው less than 3 ካለ ምንድነው false ነው አይደል so else ፓርቱን አውትፑት የሚሆን ማለት ነው false ከሆነ else ፓርቱ ነው ያለው እዚህ ጋር ኢምፕሊመንት ይደረጋል ምን ይላል x is greater than 3 ይላል less than አይደለም greater than ነው ማለት ነው x ስንት ናት 4 ናት ማለት ነው so if then else if ብለን ኮንዲሽን የምንሰጠው ጥሩ ከሆነ if ውስጥ የሚጻፉ ስቴትመንቶች else ፓርት ጋር ደግሞ false ከሆነ ኮንዲሽኑ የሚጻፉ ስቴትመንቶች ኤክስኪዩት ይሆናል that is if else okay በኢፍ else ጊዜ አንድ ኮንዲሽን ያለው ለዛ ኮንዲሽን ሁለት አማራጭ አለ ወይ ይሄኛው ወይ ያኛው ማለት ነው so that's it and then ሶስተኛ ያየነው if else if ማለት ነው እዚህ ጋር ምንድነው መጨመር if ብዬ then ምን ሌላ ኤክስፕሬሽን ጽፋለሁ ማለት ነው so ለምሳሌ ይሄው እዚህ ጋር let's say int z okay z is equal to 5 and int y is equal to 7 በልና value ልስጥ okay so አሁን እዚህ ጋር if x is greater than y okay ምንድነው x is greater than y ይላል else if okay x is greater than z then x is greater than z አደርጋለሁ okay else if ያለ ኮንዲሽን ነው የምንጽፈው ኖ እቺኛዋ y እናርጋት okay then less than እናርጋት else if x is less than y so x is what y is what y is greater than x okay then finally ምንድነው else ነው okay አሁን ሁለቱ ኮንዲሽን ካልሆነ ሶስተኛው ሌላ ነው የሚሆነው ማለት ነው ሌላ ይሆናል ማለት ነው ለምሳሌ let's say zን እንተውና በx እና በy እንጨርሰው so else እዚህ ጋር else ማለት ምንድነው ሁለቱም ካልሆነ ምን ማለታችን ነው x
and y are equal ለምሳሌ look x ከy የሚበልጥ ከሆነ x greater than y ነው የሚሆነው x ከy የሚያንስ ከሆነ y greater than ነው ማለት ነው ካልሆነ ግን ሁለቱ እኩል ናቸው ማለት ነው ኦኬ ካልሆነ ግን ማለት ነው look ከዚህ ከሁለቱም ውጭ ከሆነ else ፓርቱ ነው ማለት ነው ሶ መጀመሪያ ምንድነው የሚያደርገው ቼክ የሚያደርገው f ፓርቱን ከዚህ ይመጣል ኦኬ ይሄ ካልሆነ ወደዚህ ይመጣል ይሄም ካልሆነ ወደዚህ ነው የሚመጣው ኦኬ ወደ else ፓርቱ ማለት ነው ሶ else ማለት መጨረሻ ላይ ነው የምትመጣው if else if then finally ግን ምንድነው else ነው የሚሆነው ማለት ነው else ነው የሚሆነው ማለት ነው ጀነራል ሲንታክሱ ሶ ይሄኛው ምንድነው if else if ሶስት እና ከዛ በላይ የሆኑ ኦልተርኔቲቭ አሁን ለምሳሌ ይሄን ራን አድርግና ላሳያችሁ ሶ run is successful now አውትፑቱን እንመለከታለን ማለት ነው የx ቫልዩ 4 ነው የy ቫልዩ 7 ነው ሶ y is greater than x ሚለው አውትፑታችን ነው እዚህ ጋር ሁለተኛው ኦኬ አውትፑቱ አሁን y is greater than x ሚለው ነው y is greater than x because x is less than what y 4 is less than y ማለት ነው 4 is less than 7 ስለሚሆን በዚህኛው መልኩ ይሄኛው ኤክስኪዩት ይሆናል ማለት ነው ሶ nested if እና አንዳንድ ስለ if ቤዚክ የሆኑ ኮንሴፕቶችን ደግሞ በሚቀጥለው ቪዲዮ እናያለን መልካም ቆይታ